Panda, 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 panda. I got broads in Atlanta. Sister throw me in the family. Credit cards in the. እሺ አሁን ያው መምህር ኃይሉ እንግዲህ አይመጡም ተማሪዎች በሳቸው ፋንታ ቶማስ የተባለ አዲስ አስተማሪ መጥቶላችኋል ያው እንዳታስቸግሩት አዲስ አስተማሪ እሺ አቶ ቶማስ ይግቡ ይግቡ መምህር ቶማስ ተነሱ ተማሪዎች ታጣ ታጣ ምን አይነት እንትን ነው በቃ አዲስ አስተማሪ ነኝ ብርቅ ነው እንደ ማን አሁን እዚህ ጋር ማን ብሪሊያንት ማን ፍሎረሰንት ማን ዳዳብ እንደሆነ ሚለይበት አንድና አንድ መንገድ አለ እንቆቅልሽ አለ ደብተር ወረቀት ገንጥል እንዳለ ምርጫ አለ ክበብ ክበብ ከዛ ወጣ ክበብ ሻይ ጠጣ እሺ ካልለ በያለው ካልለ አዳመ እና ጥያቄ ቁጥር 1 ምንድነው እንቆቅልሽ ነው ጎሽ ለልጇ ስትል ዳሽ ሀ ውጋቶ ጋተ ለኦሮፕላን አረፈባት አምሩሃ ወተት ኡርጎ ሆኖ ወጣባት መ ጆሮዋን ሲጎረጉር አስባላት ክበብ ያለው ጥያቄ ቁጥር 2 በኖ ዘመን መጽሐፍ ቅዱስ ጥያቄ ነው መጽሐፍ ቅዱስ ማያቅ እዚህ ጋር ውሃ በላው በኖ ዘመን ምድር እንደዛ በውሃ ስትጥለቀለቅ ከላይ ላሻለው ሀ እስቲ ቱ የምታመጡትን ያለው ብሎ ነው ለዋና ማይችል ሰው እዚህ ምድር ላይ እንዳኖር ብሎ ነው ሀመር ውሃ ነው ዝም ብሎ ቧንቧ ክፍት አድርጎ ሙድ ሲይዝ ነው መ ት ሰ መኖር ነበረበት ሰ መ ምን አባቱ ነው ያለው እናት ምንድን ነው ያለው ከሱ በፊት በሆንኩ ኖር ክበብ ያለው ከልለ ጥያቄ ቁጥር 3 እንግሊዘኛ ለምችል ዳያስፖራ ለሆነ ህፃን ልጅ ነው ደንቲስት ዳሽ አልደግምም ሀ በሉ ነው የሚለው ለ በሉ ነው የሚለው ሀ መ ሩ ሀ በሉ ነው የሚለው መ ደንቲስት ምንድን ነው ምንድን ነው ደንቲስት ጥያቄ ቁጥር 4 ቦነስ ጥያቄ ነው የነ ቶሎ ቶሎ ቤት ግድግዳው ዳሽ ሀ ተው ጭራሽ ምርጫም አለው ጥያቄው ለ ጭራሽ ለም አለው ጥያቄው ሀመርዋ ኦሳማ እና ቱፓክ አልሞቱም መ ምንድን ነው አመራው መቀባጥረው ምንድን ነው ማወራው ኦሳማ ቱፓክ ማጠየቁ ምን እና ሰ ሃና ለ ማ ሰርጋቸው ዛሬ ነው በሎ የዛሬ አበባዎች የጎራ አበባዎች እጃለው ክበብና ቢሮ ይዘና ሴቶች ቢሮ ይዛችሁ ነው ወንዶች በሴት ላኩ ጨርሻል